የምስራች ይህ ድምጽ በመጣበት ስፍራ ሁሉ ሐዘን ያልተደባለቀበት ደስታ አለ። የምስራች ያስጨነቀ ሸክም ሲንከባለል ያስቆዘመ ጉዳይ ሲወገድ የሚሰማ ድምጽ ነው። የምስራች የፈራነው ነገር ያላገኘን ሲቀር ልባችን በደስታ የሚሞላ የእረፍት ድምጽ ነው። የማይቻል ተችሎ ሲገኝ ተስፋ የቆረጥንበት እጃችን ሲገባ የምስራች አዲስ ህይወት የሚጀምሩበት በተስፋ የተሞላ ብርሃን ነው። እነሆ ለዓለም የምስራች መጣ። ሰማይ ቀዶ ወረደ። ምድር በተስፋ ብርሃን ደመቀች። የሰው ልጆች ኃጢአት ተወገደ። መተላለፋቸውም ተከደነ። በደላቸው በመስቀል ላይ ኃጢአታቸውም በእንጨት ላይ ሞቶ ተቀበረ። የሰው ልጆች ንጹህነት ተበሰረ። የምስራች ኃጢአት እስከወዲያኛው ተቀበረ። እግዚአብሔር የሰውን ዘር ይቅር አለ። ብዙ የበደሉ ስለ ክርስቶስ ሲባል ልጆች ተባሉ። የትውልድ ቀንበር ተሰበረ። የዘመናት ዕዳ ተከፈለ። ኃጢአተኞች በነጻ ተለቀቁ። ነጻነታቸው መስቀል መሆኑን አወቁ። የምስራች ብርሃን በጨለማ ገፎ ብቅ አለ። የኃጢአት ጭጋግ በነነ። መልካሙን ሥራ ሠርተው የማያውቁ በመልካሙ ጌታ በአብ ዘንድ ታወቁ። የሞት ኃይል ተመታ። የሲኦል ደጅ ተረታ። የእሳት ባህር ተዘጋ። የሕይወት መንገድ ተዘረጋ። ኢየሱስ ላመኑበት ሁሉ መድህን ሆነ። ለሚከተሉት ሊታይላቸው ቀደመ። የማያሳፍር ሞገስ እስከነ ግርማው ደረሰ። ሰማይ የተቀበለው እኛነት አፊት ጽድቃችን ታደሰ። አማኞች ለዘላለም በርሱ ታዩ። በተከተሉት ጌታ ገብተው ቀሩ። የሕይወት በር ያገኙ የሕይወት ሰፈር ደረሱ። ኢየሱስ የሕይወት መግቢያ በር ለዘላለም ረፍት ሀገር። መጠሪያ ሆነላቸው በአገሩ ያመኑበት ድነው ቀሩ። እግዚአብሔር ሰዎችን በልጁ አዳነ። ክርስቶስ ለሰው ዘር መድህን ሆነ። የሚያስቆጥሩት የሌላቸው ጌታ ብቻ ነው ትምክታቸው። ጸንተው ለሚኖሩ በእምነታቸው እግዚአብሔር ልጁን አየላቸው። እግዚአብሔር ቅድስናውን ሲያስተጋባ መቀደሳቸውን አወጀ። ጸጋው ይመሰገን ዘንድ ምሕረቱ ይህን አበጀ። የሰማይ ጸዳል በርቶ ቀረ። የምድር ጽልመት ተሰበረ። በሞት ጥላ ያለ ሕዝብ ቀን ወጣለት። የጨለማው ዘመን አበቃለት። ምርኮኞች በነጻ ተለቀቁ። እስረኞች አርነታቸውን አወቁ። የምስራች ከምድር ዳር እስከ ምድር ዳር ተነገረ። በኢየሱስ የምህረት ዘመን ተጀመረ። ዘመኑ ሁሉ ምህረት ሆነ። ለሚገቡ የቸርነት በር ክፍት ሆኖ ቀረ። ዘመንን ዘመንን ቢቀይረውም ምህረቱን ግን አልሻረውም። የሰዎች እድገት ጎልብቶ ክህደት ጋር ቢያደርሳቸውም ዓመተ ምህረት ግን አልተለያቸውም። ሰውማ ልቡን ልብ ቢለው ዓመተ ምህረት እኮ ከእግዚአብሔር ነው። የኢየሱስ ሞት ማስረጃ የትንሣኤው እውነተኝነት ምስክር ነው። ታሪካችን እንኳን ሲያስረዳ ከክርስቶስ በፊት ከክርስቶስ ኋላ የምንለው የእግዚአብሔርን ቸርነት ለመግለጽ ነው። አውቆ አጥፊዎች ካልሆንን በስተቀር ዓለም ታሪኳ ምስክር ነው ለእግዚአብሔር። አልመሸምና ቀኑ። የምስራችን ስሙ። ቀን ሳለላችሁ አየሩ በሚታይ መንገድ ጀምሮ። ምን እድሜ ቢረዝም በምድር ላይ መሄድ አይቀርም ወደ ላይ። መንገድ ክን አስተውልና ዛሬ አስተካክል ጎዳና። ወዳጄ ኢየሱስ ከሌለበት ክብር አለመወለድ ይሻል ነበር። ሩጫህን ሮጠ ስትጨርስ የማያልቅ ሐዘን ጋር እንዳትደርስ። እወቅበት እድል አለህ። የምስራች ሲባል አያናድህ። የምስራች መልካም ቃል ነው ጆሮ ሰጥተህ ብትሰማው። እናም ወዳጅ አታመንታ። ደጃፍህ ከውጪ ሲመታ ተነሳ፣ ክፈት በርህን፣ አስገባ መድኃኒትህን። እንግዲህ ጌታን ኢየሱስ ክርስቶስን መቀበል ለምትፈልጉ ከልባችሁ ሆናችሁ ይህንን ጸሎት ከኔ በኋላ አብራችሁ በሉት። ጌታ ሆይ፣ ሳላቅህ በነበርኩበት ዘመን ሁሉ ታውቀኝ ነበር። ባልፈልግህም አንተ ግን እስከዚች ሰዓት እየፈለግከኝ ነው። ራሴን ካንተ ለመሰወር ያደረግኩት ጥረት ሁሉ የሞኝ ሥራዬ ነበር።
መድኃኒቴን ረግጬ ማለፌ ጥፋቴን አቃርቦት ነበር። አቤቱ አንተ ግን እንደኔ አይደለህምና የሚጠሉህን ትወዳለህ፣ የሚርቁህን ትቀርባለህ። መድኃኒቴ ሆይ እውነት እንዲገባኝ ስለረዳኸኝ አመሰግንሃለሁ። መዳኛዬ አንተ ብቻ እንደሆንክ አምኛለሁ። ባፈሰስከው ደም ኃጢአቴን አጠብክ፣ በሞትህ ሞቴ ተሻረ፣ ትንሣኤህ ሕይወት ሆነኝ። ጌታ ኢየሱስ ሆይ አንተ የእግዚአብሔር ልጅ ነህ፣ የኃጢአቴ ስርየት ለበደሌም ይቅርታ ሆንክልኝ። በምድር ላይ የፈጸምከው ሥራ ሁሉ ለእኔ መሆኑን አምኛለሁ። በአንተ ሥራ ጽድቄን ተቀብያለሁ። ስላደረክልኝ ነገር ሁሉ አመሰግንሃለሁ። ደህንነቴ ነህና ተቀብያለሁ። ስለ እኔ ሁሉም መሆንክን አምኛለሁ። ጌታ መሆንክን እመሰክራለሁ። ስሜን በሕይወት መጽሐፍ ለመጻፉ ምክንያቱ አንተ ነህና ለዘላለም አከብርሃለሁ። በሕይወት ዘመኔ ሁሉ ያንተ ብቻ ልሆን ቃል እገባለሁ። ጸጋ ስለሚረዳኝ ቃሌ ተፈጽሞ አያለሁ። ዓለም ሥጋንና ሰይጣንን እክዳለሁ። ካንተ ባገኘሁት ሕይወት ያንተ ብቻ መሆን እችላለሁ። እስከ ሞት ያፈቀርከኝ ወዳጄን ፊት ለፊት በዐይኔ የማይበት ቀን እንደሚመጣ አምናለሁ። እስከዛ ግን በእምነት በልቤ አስተውልሃለሁ። ሁሉን ለምትችል ላንተ ራሴን እጅህ ላይ እጥላለሁ። ፍጻሜን ለምታውቅ ላንተ አደራ ራሴን እልሃለሁ። ተመስገን፣ አመሰግንሃለሁ። በኢየሱስ ክርስቶስ ያደረኩት ያለም ስለመዳኔ ያደረኩት የከፈልኩት ያለም ስለመዳኔ የከፈልኩት ያለም ስለመዳኔ እንዲሁ በነፃ የዳንኩት እንዲሁ በነፃ You've been a son, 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 you've been a son,
በነጻ እንዲሁ በጸጋ ነው የዳንኩት እንዲሁ በጸጋ እንዲሁ በጸጋ ነው እንዲሁ በጸጋ በነጻ